የገንዘብና ኢኮኖሚ ልማት ሚኒስትር አቶ አህመድ ሺዴ የ2014 ዓመተ ምህረት የፌዴራል መንግስት ረቂቅ በጀት የተመለከተውን ዝርዝር መግለጫ ለሕዝብ ተወካዮች ምክር ቤት እንዲያጸድቅ አቅርበዋል። ሚኒስትሩ እንደገለጹትም የ2014 በጀት ዓመት አጠቃላይ የመንግስት በጀት 561.7 ቢሊዮን ብር እንደሆነ ለሕዝብ ተወካዮች ምክር ቤት አቅርበዋል። ይህም ከ2013 ዓመተ ምህረት በጀት ጋር ሲነጻጸር የ18 በመቶ ብልጫ እንዳለው ገልጸዋል። ኢኮኖሚው ባለፉት 8 ዓመታት ጀምሮ ተከታታይ የሆኑ ፈተናዎች የገጠሙት ቢሆንም በ2013 ዓመተ ምህረት የ6.1 በመቶ አጠቃላይ ኢኮኖሚ እድገት ማስመዝገብም ችሏል ብለዋል። የዜጎች የነፍስ ወከፍ ገቢም 1080 ዶላር መድረሱን ገልጸዋል። በመገባደር ላይ ባለው የዘንድሮ በጀት ዓመት መጠናቀቂያም 8.5 በመቶ እድገት ኢኮኖሚው እንደሚያስመዘግብ እንደሚጠበቅ ገልጸዋል። ተደግፎ የቀረበው አጠቃላይ የፌዴራል መንግስት የ2014 የወጪ በጀት ብር 561.7 ቢሊዮን ሲሆን ይህም ለ2013 ከጸደቀው የውጭ በጀት አንጻር የ18 በመቶ ጭማሪ አለው። ከዚህ ውስጥ ለመደበኛ ወጪ ብር 162.2 ቢሊዮን፣ ለካፒታል ወጪ መሸፈኛ ብር 183.5 ቢሊዮን እንዲሁም ለክልል መንግስታት የበጀት ድጋፍ ብር 204 ቢሊዮን እና ለዘላቂ ልማት ግቦች ማስፈጸሚያ ብር 12 ቢሊዮን ተደግፎ ቀርቧል። የ2014 የበጀት ዓመት የተመለከተው የበጀት እቅድ መግለጫ የትኩረት አቅጣጫዎች ከሆኑትም መካከል ሁሉን አቀፍ የማክሮ ኢኮኖሚ ማሻሻያዎች አፈጻጸምና ያስገኙትን ውጤቶች ተመስርቶ መሆኑን የገንዘብና ኢኮኖሚ ሚኒስትር አቶ አህመድ ሺዴ ለምክር ቤቱ አቅርበዋል። ባለፉት 2 ዓመታት እና በያዝነው በጀት ዓመት ተግባራዊ ሲደረጉ የቆዩ የኢኮኖሚ ማሻሻያዎች በዋናነት የአጠቃላይ ኢኮኖሚው ሚዛን መዛባት ለማስተካከል፣ በውጭና በአገር ውስጥ ብድር ላይ የተመሰረተውን የልማት ፋይናንስ የግሉን ዘርፍ ተሳትፎ በሚያሳትፉ ሌሎች አማራጮች በማገዝና የኤክስፖርት ገቢን በማሳደግ የሀገሪቱን የዕዳ ጫና ስጋት ደረጃ ወደ መካከለኛ ደረጃ ለመቀነስ፣ ኢኮኖሚው ወደፊት እንዳይራመድ ተብትቦ የያዙትን መዋቅራዊ ተግዳሮቶች በመፍታት እና የኢኮኖሚውን እድገት አቅም የበለጠ ለማጠናከር የሚረዱ እምቅ አቅም ባላቸው ዘርፎች ላይ ትኩረት በማድረግ የኢኮኖሚ እድገቱን የመደገፍ ዓላማና ግብ ያላቸው የማሻሻያ ስራዎች ሲሰሩ ቆይቷል። በሀገር በቀል የኢኮኖሚ ሪፎርም መሰረትም የውጭ ምንዛሬ ግኝትን ለማቃለል የሚያስችሉ በርካታ የፖሊሲ እርምጃዎች ተወስደዋል። በዚህም በውጭ የሚኖሩ ትውልደ ኢትዮጵያውያን የውጭ ምንዛሬ ቁጠባን ለማሻሻል የሚያስችሉ እርምጃዎች መወሰዳቸው ተጠቃሽ ነው። በፋይናንስ ዘርፍ ኢንቨስትመንትም እንዳይሳተፉ የተደረገው ክልከላ ተነስቷል ብለዋል። በመሆኑም የዲያስፖራው ህብረተሰብ የሚልከውን ገንዘብ በባንክ ስርዓት እንዲልክ ለማድረግ የሚያስችሉ የተለያዩ የማበረታቻ ስራዎች ተሰርተዋል። በተጨማሪም የውጭ ቀጥተኛ ኢንቨስትመንት ፍሰት እንዲጨምር ለማድረግ ከፍተኛ ጥረት ሲደረግ ቆይቷል። የውጭ ቀጥተኛ ኢንቨስትመንት ለውጭ ምንዛሬ ግኝት፣ ለቴክኖሎጂ ሽግግር እንዲሁም የስራ ዕድልን ለማስፋት ያለው ጠቀሜታ ከፍተኛ በመሆኑ ፍሰቱ የሚጎለብትበትን መንገድ የማመቻቸት ተግባራት በሰፊው በመከናወን ላይ ይገኛል። እንዲሁም የተወሰኑ የግብርና ምርቶች ላይ የተመሰረተውን የወጪ ንግድ ምርቶችን ስብጥርና መጠን በማሳደግ ከምርታማነትና ከማምረት አቅም ማነስ ጋር የተያያዙ ችግሮችን በመቅረፍ እንዲሁም በሀገር ውስጥ ተጨማሪ እሴት ፈጥሮ እና የወጪ ንግድ ምርቶችን በአይነትና በመጠን በማሳደግ የውጭ ምንዛሬ ግኝቱን የኋሊት ጉዞ በመቀልበስ እድገት እንዲያሳይ የሚያስችሉ ስራዎች የተከናወኑ ሲሆን በቀጣይም ተጠናክረው የሚቀጥሉ ይሆናሉ። በሌላ መልኩ በዓለም አቀፍ ትስስር የሚመራው የኢኮኖሚ ስትራቴጂያችን በዋናነት ኤክስፖርት መር መሆኑ እንደተጠበቀ ሆኖ የተወሰኑ የገቢ ምርቶችን የመተካት ስትራቴጂ የተተገበረ ሲሆን ይህም ከፍተኛ ውጭ ምንዛሪ እየወጣባቸው ያሉ ነገር ግን በትንሽ ጥረት ንጽጽራዊ አቅም ሊፈጠርባቸው የሚችሉ እንደ ምግብ ዘይት፣ ስንዴ፣ የግብርና እና አግሮ ፕሮሰሲንግ ገቢ ምርቶችን በአገር ውስጥ በማምረት የመተካት ስትራቴጂን በመከተል ሰፊ ስራዎች በመሰራት ላይ ይገኛሉ። የዋጋ ንረትን ለመቆጣጠር የሚያስችሉ በርካታ እና ዘርፈ ብዙ እርምጃዎችን በመንግስት በኩል እየተወሰዱ መሆናቸውን ሚኒስትሩ አቶ አህመድ ሺዴ በመግለጫቸው ተናግረዋል። የመንግስት የበጀት ጉድለትን ለመሸፈን ከብሔራዊ ባንክ በቀጥታ የሚወሰደው ብድር እንዲቀንስ የተደረገ ሲሆን ጥብቅ የፊስካልና የገንዘብ ፖሊሲዎችን ተግባራዊ ተደርገዋል። የብር ኖቶች መቀየር ከኢኮኖሚ ስርዓት ውጭ ሲንቀሳቀስ የነበረው ጥሬ ገንዘብ በባንክ በኩል ወደ ኢኮኖሚ እንዲገባ ለማድረግ እየተወሰዱ ያሉ እርምጃዎች የዋጋ ግሽበትን ለማርገብ የራሱ አስተዋጽኦ እንደሚኖረው ይታመናል። በመንግስት የተወሰዱት የፊስካል ፖሊሲ እርምጃዎችም በአጠቃላይ በማክሮ ኢኮኖሚው ይታይ የነበረውን አለመረጋጋት መፍትሄ በመስጠት ረገድ አስተዋጽኦ ማድረጋቸውን ሚኒስትሩ ገልጸዋል። ሀገሪቱ ባጋጠማት የውስጥ አለመረጋጋትና የኮቪድ-19 ወረርሽኝ እንኳን ተከስቶ የገቢ አሰባሰቡ አፈጻጸም ከፍተኛ ውጤት ማምጣት ችሏል ብለዋል።
የበርካታ ሀገራት የመንግስት ገቢ ቁልቁል በሄደበት ወቅት እንኳን የሀገራችን የታክስ ገቢ አፈጻጸም በ2012 በጀት ዓመት የ16 በመቶ እድገት አሳይቷል። ሆኖም የታክስ ገቢው ከኢኮኖሚ አፈጻጸም አንጻር የተጣጣመ አፈጻጸም እንዲኖረው አሁንም ማሻሻያዎቹን አጠናክሮ ተግባራዊ ማድረግ ተገቢ ነው። የበጀት ጉድለቱም ለዋጋ ንረት አስተዋጽኦ እንዳያደርግ ከብሔራዊ ባንክ የሚወሰዱ የቀጥታ ብድር መጠን በከፍተኛ ደረጃ በመቀነስ በምትኩ የትሬጀሪ ቢል ገበያን በአዲስ መልክ በማጠናከር ከትሬጀሪ ቢል ሽያጭ በተገኘ ብድር እንዲሸፈን ተደርጓል። ይህ አሰራርን በያዝነው በጀት ዓመት ተጠናክሮ ቀጥሏል። በከፊልም ሆነ ሙሉ በሙሉ ወደ ግል ዘርፉ እንዲዛወሩ የሚደረጉ የመንግስት ተቋማት በዝርዝር ጥናት ላይ በመመስረት በአግባቡ እየተተገበሩ ይገኛሉ ብለዋል። በኢትዮጵያ ለመጀመሪያ ጊዜ ከኢትዮ ቴሌኮም በተጨማሪ የግል ድርጅት የቴሌኮም አገልግሎት ለመስጠት የሚያስችልበት ፍቃድ ተሰጥቷል። ይህም የቴሌኮም አገልግሎት በሀገራችን እንዲስፋፋና ሀገራችን ኢትዮጵያ በዲጂታል ዘርፍ ያላትን እምቅ አቅም ለመጠቀም በዘርፉ የሚሰማሩ ጀማሪ ቢዝነሶችን በመደገፍ የስራ ዕድልን በመፍጠር እንዲሁም እንደ ትምህርት፣ ጤና፣ ግብርና፣ ማኑፋክቸሪንግ፣ ቱሪዝም፣ ሎጂስቲክስ የመሳሰሉትን ዘርፎች በማዘመን ውጤታማነታቸውን በማሳደግ ተጠቃሚ የሚያደርጋት ይሆናል። የኢኮኖሚ ሪፎርም ማሻሻያው ትኩረት ካደረገባቸው ጉዳዮች መካከል የመዋቅራዊ ማሻሻያ መሆናቸውንም አቶ አህመድ ሺዴ ተናግረዋል። የኢኮኖሚ ማሻሻያው ትኩረት ካደረገባቸው ሌሎች ጉዳዮች መካከል የመዋቅራዊ ማሻሻያዎች ሲሆን በዚህ ረገድ ማሻሻያው በሀገራችን የተዛዛ ቢሮክራሲና አደናቃፊ ቁጥጥር ተኮር ስርዓት፣ ሙስና፣ በውጭ ንግድ አሰራር ላይ የተጣሉ መሰናክሎች፣ ደካማ ሎጂስቲክስ እና ውስን የኤሌክትሪክ ኃይልና አቅርቦትና በንግድና ኢንቨስትመንት እንቅስቃሴ ላይ የፈጠሯቸውን ተግዳሮቶች በመፍታት ላይ ትኩረት ያደረጉ በርካታ ተግባራት ሲከናወኑ ቆይተዋል። ሀገሪቱን ከዓለም የንግድ ስርዓት የበለጠ ተጠቃሚ ለማድረግና የኢንቨስትመንት መዳረሻንም ለማሳደግ ከስምንት ዓመታት በፊት ተቋርጦ የነበረው የዓለም የንግድ ምክር ቤት አባል የማድረግ ድርድር እንዲቀጥል ተደርጓል። አዲስ የንግድና ኢንቨስትመንት ህግም ወጥቶ ዲጂታይዝድ የማድረግ ስርዓቶች ተሰርተዋል። በተጨማሪም የሎጂስቲክስ ዘርፉን ለማሻሻል ጠንካራ ፖሊሲ ተግባራዊ መሆን ችሏል። ሚኒስትሩ በመግለጫቸው እንዳነሱትም በዘርፎች የሚካሄዱ የተለያዩ ስራዎች የሀገሪቱን የኢኮኖሚ እድገት ወደ ላቀ ደረጃ የሚወስዱና የሚያግዙ ናቸው።